ስለ ቪዲዮ ኤዲቲንግ ስናስብ በጣም ብዙ ዩቲዩበሮች ስለ ቪዲዮ ኤዲቲንግ ብዙ ቪዲዮ ሰርተዋል። ነገር ግን አብዛኞቹ በሚባል ደረጃ ለቪዲዮ ኤዲቲንግ ወሳኝ የሆኑትን የቪዲዮ ኤዲቲንግ ማቴሪያሎችን ከየት ማግኘት እንደምትችሉ አይነግሯችሁም። ለቪዲዮ ኤዲቲንግ የሚያስፈልጉን እንደ አኒሜትድ አይኮኖች፣ ሞሽን ባክግራውንዶች፣ ሳውንድ ኢፌክቶች፣ ትራንዚሽኖች፣ ኦቨርሌዎች፣ ፔንኪዎችንና አሮዎችን ማግኘት በጣም ከባድ ነው። ታዲያ እንዴት ነው ልናገኝ የምንችለው ካላችሁ ምንም ችግር የለውም። ከ500 በላይ የሆኑ የቪዲዮ ኤዲቲንግ ማቴሪያሎችን የያዘ ፓኬጅ አዘጋጅቼ እላችኋለሁ። እነዚህ በመጠቀም ቪዲዮአችሁ ወደ ሌቭል ከፍ ማድረግ ትችላላችሁ። ከእናንተ የሚጠበቀው እስከ ቪዲዮ መጨረሻ ድረስ መቆየት እና እነዚህን የቪዲዮ ኤዲቲንግ ፓኬጆች እንዴት ማግኘትና መጠቀም እንደምትችሉ አሳያችኋለሁ። ወደ ቪዲዮ እንግባ። የቪዲዮ ኤዲቲንጋችንን ከፍ ከሚያደርጉልን ነገሮች መካከል አንደኛው ሞሽን ባክግራውንዶች ናቸው። እነዚህ ሞሽን ባክግራውንዶች ከየት ማግኘት እንደምትችሉ ልንገራችሁ። ሁሉንም ሊንኮች ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ላይ በመሄድ ማግኘት ትችላላችሁ። እዚህ ፔጅ ላይ ከመጣችሁ በኋላ ሰርች ታቡ ላይ ሄዳችሁ ሞሽን ባክግራውንድ ብላችሁ ሰርች ታደርጋላችሁ። ሰርች ታቡ ላይ ሄድና ሞሽን ባክግራውንድ ብለን ሰርች እናደርጋለን። ሞሽን ባክግራውንድ ብለን ሰርች ስታደርጉ እንደምትመለከቱት እነዚህ ያመጣላችኋል። ነገር ግን ያመጣልን ፎቶ ስለሆነ ከላይ በኩል ትሄዱና ፎቶ የምትለዋን ወደ ቪዲዮ እንቀይራታለን ማለት ነው። ከላይ በኩል ሄደን ትሆን ወደ ቪዲዮ ስንቀይረው በሚገባ አውቶማቲካሊ ቪዲዮን ያመጣልናል። ሰው እንደምትመለከቱት የተለያዩ እንደዚህ አይነት የተለያዩ ሞሽን ባክግራውንድ ቪዲዮዎችን ያመጣላችኋል ማለት ነው። ከዚህ የምትፈልጉትን መውሰድ ትችላላችሁ። ምንም አይነት የኮፒራይት ኢሹ አይገጥማችሁም። ሰው ለምሳሌ ይሄኛውን ከፈለኩኝ ማውዙን ላይ ሳደርግ እንደምትመለከቱት አውቶማቲካሊ መክፈት ይጀምራል። ሰው ከተመቻችሁ ዳውንሎድ የምትለውን ክሊክ በማድረግ ማውረድ ትችላላችሁ። ልክ ዳውንሎድ ውስጥ እንደምትመለከቱት እንደዚህ ይላችኋል። ከዛ በኋላ ኤክስ ትሉትና እንደምትመለከቱት ከላይ በኩል አውቶማቲካሊ ዳውንሎድ ማድረጉ ጨምሮልኛል ማለት ነው። በተጨማሪም ደግሞ ሌሎች ባክግራውንዶችን ማግኘት ትችላላችሁ። ለምሳሌ VHS ባክግራውንድ ብላችሁ ሰርች ብታደርጉ የተለያዩ የVHS ባክግራውንዶችን ማግኘት ትችላላችሁ። ለምሳሌ እንደምትመለከቱት እንደዚህ አይነቶች ባክግራውንዶች አምጥቶልኛል። አንዱ በተፈለጉትን እና ላይ ክሊክ ታደርጉታላችሁ። እንደዚህ አውቶማቲካሊ እዚህ ላይ መክፈት ይጀምራል። ተጨማሪ ደግሞ ወርታሽ ታደርጉ ተመሳሳይ የሆኑ ቪዲዮዎችን ያመጣላችኋል። ከዛ በኋላ ፍሪ ዳውንሎድ የምትለውን ክሊክ በማድረግ ይሄንንም በቀላሉ ያለምንም ሊሚት ገደብ በቀላሉ ማውረድ ትችላላችሁ። እንደምትመለከቱት ይሄንንም ዳውንሎድ ማድረግ ጀምሮልኛል ማለት ነው። እንደዚህ ያደረጋችሁ ከፒክስል ዌብሳይት ላይ የፈለጋችሁትን ነገር ማውረድ ትችላላችሁ። ባክግራውንዱ ብቻ አይደለም፣ የተለያዩ ስቶክ ቪዲዮዎች አሉት። ለቪዲዮአችሁ የሚያስፈልጓችሁ የተለያዩ ስቶክ ቪዲዮዎች ከፈለጋችሁ እዚህ ላይ በመምጣት ስፔሲፊካሊ ሰርች በማድረግ ማግኘት ይችላል። ለምሳሌ እኔ አሎን ቦይ ብዬ ሰርች ሳደርግ እንደምትመለከቱት የተለያዩ ስቶክ ቪዲዮዎችን አምጥቶልኛል። ከዚህ ውስጥ እኔ የምፈልገውን መውሰድ እችላለሁ ማለት ነው። እናንተ እንደ ቪዲዮአችሁ ከሀሳባችሁ ጋር የሚሄደውን ነገር ሰርች በማድረግ በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደዚሁም ደግሞ የተለያዩ ካታጎሪዎች ስላሉ ካታጎሪው በቀላሉ ማግኘት ትችላላችሁ። ቪዲዮን ፎቶም አለው። የፈለጋችሁትን አውርዳችሁ ያለ ኮፒራይት ኢሹ የትኛው ሶሻል ሚዲያ ላይ መጠቀም ትችላላችሁ ማለት ነው። በተጨማሪም ደግሞ ሃይ ኳሊቲ የሆኑ የሞሽን ባክግራውንዶችን ለማግኘት የሚረዳን አንደኛው ፒንትረስት ነው። ፒንትረስት ላይ ከሄዳችሁ በኋላ በጉግል አካውንታችሁ ሳይን አፕ ታደርጋላችሁ። እንደምትመለከቱት በጉግል አካውንታችሁ ሳይን አፕ ካደረጋችሁ በኋላ እዚህ ጋር በርዝ ሬታችሁ ይጠይቃችኋል። ከዛ በኋላ ቀናችሁ ታስገባላችሁ፣ ዓመተ ምህረቱን ታስገቡና ክሬት አካውንት ትሉታላችሁ ማለት ነው። ክሬት አካውንት ስትሉት እንደምትመለከቱት እነዚህ ያመጣላችኋል። በሚገባ ወደ ውስጥ ያስገባችኋል ማለት ነው። እዚህ ላይ በመሄድ በጣም ብዙ ነገሮችን ማግኘት ትችላላችሁ። ለምሳሌ እንደ ቅድሙ ሰርች ታቡ ላይ እንሄድና ሞሽን ባክግራውንድ ብለን ሰርች እናደርግ። ልክ ሞሽን ባክግራውንድ ብለን ሰርች ስናደርግ እንደምትመለከቱት ራሱ የተለያዩ ሞሽን ባክግራውንዶችን ያመጣልናል። ከዚህ ውስጥ የተለያዩ ፎቶዎችም አሉ፣ ቪዲዮዎችም አሉ። የተቀላቀለ ስለሆነ እናንተ የምትፈልጉትን ስፔሲፊካሊ ማግኘትና መጠቀም ትችላላችሁ። ለምሳሌ እኔ አንዱ እንዴት ዳውንሎድ እንደምንደረግ ላሳያችሁ። ይሄንን ከፈለኩኝ አላው ላይ አንዴ ክሊክ አደርጋለሁኝ። አላው ላይ ክሊክ አደረኩኝ በኋላ የምትመለከቱት አውቶማቲካሊ እነዚህ ከፍተላችኋል። ፎቶውን በሚገባ ማየት ትችላላችሁ። ለምሳሌ አሁን ይሄ ፎቶ ነው። በተጨማሪም ደግሞ ከታች የተለያዩ ነገሮችን ያመጣላችኋል። ተመሳሳይ የሆኑ ፎቶዎችን ዳውንሎድ ማድረግ ስትፈልጉ ሶስት ነጥቦችን ክሊክ በማድረግ ዳውንሎድ ኢሜጅ የምትላለች እሷን ክሊክ ስታደርጉት የምትመለከቱት አውቶማቲካሊ ዳውንሎድ ያደርግላችኋል ማለት ነው። ፎቶን ብቻ አይደለም ቪዲዮውንም እንደዚሁ የፈለጋችሁትን ማውረድ ትችላላችሁ። ስፔሲፊካሊ ሰርች በማድረግ የፈለጋችሁትን ነገር ማግኘት ትችላላችሁ ማለት ነው። እንደዚሁም ደግሞ በተጨማሪ ሰርች ታቡ ላይ ሄደን ሌላ ሰርች እናደርግ። ለምሳሌ ግሪዶችን ከፈለኩኝ ግሪድ ብዬ ሰርች ሳደርግ እንደምትመለከቱት የተለያዩ የግሪድ ኢሜጆችን ያመጣልኛል። ለቪዲዮአችሁ የሚያስፈልጓችሁ የተለያዩ ኢሜጆች ሰርች በማድረግ በቀላሉ ማግኘት ትችላላችሁ። የምንም አይነት የኮፒራይት ኢሹ አይገጥማችሁም። እዚህ ላይ በመምጣት የምትፈልጉትን ስፔሲፊካሊ ሰርች ማድረግ ይችላል። ሌላኛው ለቪዲዮአችን የሚያስፈልጉ ነገሮች መካከል አንዱ ሳውንድ ኢፌክት ነው። የተለያዩ ሳውንድ ኢፌክቶችን የምታገኙባቸው ብዙ ዌብሳይቶች አሉ። ነገር ግን ፒክሲቤ በጣም ብዙ ነገሮችን በውስጡ ያካተተ ነው። እንደምትመለከቱት ሳውንድ ኢፌክት ብቻ አይደለም ብዙ ነገሮች አሉት። እኛው ሳውንድ ኢፌክት ስለምንፈልገው ሳውንድ ኢፌክት የምትለዋ አንዴ ክሊክ እናደርጋታለን። እንደምትመለከቱት በጣም ብዙ አይነት ሳውንድ ኢፌክቶችን አውቶማቲካሊ ራሱ ያመጣላችኋል። ክሊክ በማድረግ ማዳመጥ ትችላላችሁ።
እንደምትመለከቱት የምትፈልጉትን ክሊክ ያደርጋችሁ ታያላችሁ። ከዛ በኋላ የምትፈልጉትን ካላገኛችሁ ደግሞ ሰርች ታቡ ላይ ሄዳችሁ ስፔሲፊካሊ የምትፈልጉትን ሳውንድ ኢፌክት ሰርች ማድረግ ትችላላችሁ። ለምሳሌ ሰርች ታቡ ላይ ከላይ እንድና ካሜራ ሸተር ብለን ሰርች እናደርግ። ካሜራ ሸተር ብለን ሰርች ስናደርግ እንደምትመለከቱት የተለያዩ የካሜራ ሸተር ሳውንድ ኢፌክቶችን ያመጣልናል። የምትፈልጉትን እዚሁ ላይ ከመክፈት እያዳመጣችሁ የምትፈልጉትን የተመቻችሁን በቀላሉ ዳውንሎድ አድርጋችሁ መስራት ትችላላችሁ። ለምሳሌ ፕሌይ ስንለው እንደምትመለከቱት እንደዚህ ያመጣል። ከዛ በኋላ ይሄኛውን ከፈለኩኝ ለምሳሌ ዳውንሎድ የምትለዋን ክሊክ አደርጋለሁኝ። አውቶማቲካሊ ዳውንሎድ የምትለዋን ክሊክ ሳደርግ ራሱ ዳውንሎድ ያደርግልኛል ማለት ነው። ምንም አይነት ይህም የኮፒራይት ኢሹ አይገጥማቸውም። የተለያዩ ሳውንድ ኢፌክቶችን እዚህ ላይ ስፔሲፊካሊ ሰርች በማድረግ ማውረድና መጠቀም ትችላላችሁ ማለት ነው። ሶስተኛው የሚሆነው ደግሞ ለቪዲዮዎችን በጣም ወሳኝ የሆኑት የተለያዩ አይከኖች አሉ። እዚህ ላይ የምትመለከቱት የፍላተን አይከን ዌብሳይት ላይ ስትገቡ ከ13.9 ሚሊዮን በላይ አይከኖችና ስቲከሮችን ማግኘት ትችላላችሁ። እንደምትመለከቱት 4 አይነት ካቴጎሪዎች አሉት። ለምሳሌ እኛ አኒሜትድ አይከን ከፈለግን አኒሜትድ አይከን የምትለዋን አንድ ክሊክ እናደርጋታለን። ከዛ በኋላ ወደ ውስጥ ያስገባችኋል። እንደምትመለከቱት በጣም ሃይ ኳሊቲ የሆኑ አኒሜትድ አይከኖችን እዚህ ላይ በመምጣት ማግኘት ትችላላችሁ። እንደምትመለከቱት ትሬንዲንግ የሆኑ ያሉ አሁን ላይ አኒሜትዶችን ያስቀምጥላችኋል። ኦል አኒሜትድ አይከንስ የሚለውን ክሊክ ማድረግ ሁሉንም ማግኘት ትችላላችሁ። በተጨማሪም ደግሞ ከላይ ሰርች ታቡ ላይ ሄዳችሁ ስፔሲፊካሊ የምትፈልጉትን የአይከን ሰርች ታደርጋላችሁ። ለምሳሌ እኔ የመኒ አይከን ከፈለኩኝ ማኒ ብዬ ሰርች አደርጋለሁኝ። እንደምትመለከቱት ማኒ ብዬ ሰርች ሳደርግ የተለያዩ ከገንዘብ ጋር ተያያዥ የሆኑ አይከኖችን ያመጣልኛል ማለት ነው። የምትፈልጉት እናንተ ስፔሲፊካሊ በመምረጥ ዳውንሎድ ማድረግ ትችላላችሁ። ለምሳሌ ይሄኛውን ከመረጥኩኝ በኋላ እንደምትመለከቱት ይሄን አኒሜትድ አይከን በቀላሉ ዳውንሎድ ማድረግ እችላለሁ። ከላይ በኩል ሄዳችሁ ዳውንሎድ የምትለዋን ክሊክ በማድረግ ዳውንሎድ ማድረግ ትችላላችሁ። 3 አይነት አማራጮች አሉት። በፈለጋችሁት አማራጭ ማውረድ ትችላላችሁ። ለምሳሌ በጂአይኤፍ ከፈለኩኝ ጂአይኤፍ የሚለውን አንድ ክሊክ ሳደርግ እንደምትመለከቱት ራሱ ዳውንሎዲንግ ብሎ ይጨምርልኛል ማለት ነው። እንደምትመለከቱት ዳውንሎዲንግ ብሎ ጀምሯል። ወደዚህ ያደረጋችሁ በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደምትመለከቱት አሁን ፕሮሰስ አድርጎ ዳውንሎድ አድርጎልኛል። እንደዚህ ያደረጋችሁ በቀላሉ የተለያዩ አይነት አይከኖችን ማውረድና መጠቀም ትችላላችሁ። ለምሳሌ እንደምትመለከቱት ዳውንሎድ ያደረግነውን አይከን ስንከፍተው እንደምትመለከቱት ይሄን ይመስላል። እንዲህ ያደረጋችሁ የምትፈልጉትን አኒሜትድ አይከን ምንም አይነት ገደብ የለውም፣ ክፍያ አይጠይቃችሁም። የፈለጋችሁትን አኒሜትድ አይከኖች በዚህ ላይ በማውረድ ለቪዲዮአችሁ መጠቀም ትችላላችሁ። እዚህ ላይ አይከን ብቻ አይደለም ያሉት፣ እንደምትመለከቱት አይከን ብቻ አይደለም ያለው። ወደ ላይ ሲታረጉት 3 አይነት አማራጮች አሉ። የምትፈልጉትን በካቴጎሪ መመረጥ ትችላላችሁ። ለምሳሌ ስቲከር ከፈለኩኝ ስቲከር የሚለውን ክሊክ አደርጋለሁኝ። እንደምትመለከቱት የተለያዩ ስቲከሮችን ያመጣላችኋል ማለት ነው። ሰርች ያደረገው ማይኒ ስለሆነ ከገንዘብ ጋር የተያያዙ ስቲከሮችን ያመጣላችኋል ማለት ነው። ስቲከሮች ብቻ አይደሉም፣ እንደዚሁም ደግሞ ኖርማል አይከኖች አሉ። አኒሜትድ የማይሆኑ ኖርማል አይከኖች አሉ። እነሱንም ደግሞ እዚህ በማምጣት በጣም ብዙ አይከኖች አሉ፣ መምረጥ ትችላላችሁ። በተጨማሪም ደግሞ በከለርም ፊልተር አድርጋችሁ በከለር ስፔሲፊካሊ የምትፈልጉትን አይከን እንደዚሁ መምረጥ ትችላላችሁ ማለት ነው። እንደምትመለከቱት እነዚህ እያደረጋችሁ በጣም አስገራሚ የሆኑ አይከኖችን እዚህ ላይ በማምጣት በቀላሉና በነፃ ዳውንሎድ አድርጋችሁ ለቪዲዮአችሁ መጠቀም ትችላላችሁ ማለት ነው። ሌላኛው ለቪዲዮአችን ከሚያስፈልጉ ነገሮች መካከል አንደኛው ፒኤንጂዎች ናቸው። png.com ስትመጡ ደግሞ እንደምትመለከቱት በጣም ብዙ አይነት የፒኤንጂዎችን ማግኘት ትችላላችሁ። እንደምታዩት በጣም ብዙ ፒኤንጂዎች አሉ ባይ ዲፎልት የተቀመጡ። እናንተ ደግሞ ስፔሲፊካሊ ሰርች ታቡ ላይ በመሄድ ሰርች አድርጋችሁ ማግኘት ትችላላችሁ። ለምሳሌ እኔ ባግ ብዬ ሰርች ሳደርግ እንደምትመለከቱት የተለያዩ ፒኤንጂዎችን ያመጣልኛል። ወርሳች እያደረገ እንመልከት። ለምሳሌ እንደምታዩት የተለያዩ ባጎችን አምጥቶልኛል። ባክግራውንድ ሪሙቭ የሆነ ስለሆነ በቀላሉ እነዚህ ፒኤንጂዎች በመውሰድ ለቪዲዮአችን መጠቀም እንችላለን ማለት ነው። ከነዚህ ለምሳሌ አንዱን ዳውንሎድ ኤዲት ማድረግ እንደምትችሉ ያሳያል። ለምሳሌ ይሄኛውን ከፈለኩኝ እኔ ይሄኛውን ጎልደን መኒ ከፈለኩኝ መኒ ባንክ ከፈለኩኝ ሶ ክሊክ አደርግበታለሁ። ከዛ በኋላ ወደ ሌላ ፔጅ ወስዳችኋል ራሱ አውቶማቲካሊ። ወርታች ታረውትና ዳውንሎድ ፒኤንጂ የምትላለች እሷን ክሊክ ታረውት እነዚህ ማስታወቂያ ይመጣል። ክሎዝ ትሉታላችሁ። ከዛ በኋላ አይ አም ሂውማን የምትላለች እሷን ክሊክ አድርገን ቬሪፋይ እናደርጋለን ማለት ነው። ሶ እነዚህ ኦርደሩን ጠብቀን እነዚህ ቃላቶች አንድ በአንድ ክሊክ እናደርጋለን ማለት ነው። እሱን ካረጋችሁ በኋላ አውቶማቲካሊ ራሱ ዳውንሎድ ማድረጉን ይጨምርላችኋል ማለት ነው። እንደምትመለከቱት ራሱ አውቶማቲካሊ ዳውንሎድ ማድረጉን ጀምሮልናል። እንዲህ ያደረጋችሁ በቀላሉ ለቪዲዮአችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት የሚገባ ዳውንሎድ አድርገን አግኝተናል ማለት ነው። እንዲህ ያደረጋችሁ ለተለያዩ ቪዲዮአችሁ መጠቀም ትችላላችሁ።
ወደ ዋነኛው ነገር ስናልፍ እስካሁን 3 መሰረታዊ የሚባሉ ነገሮች አሳይቻችኋለሁ። ዋነኛውና የመጨረሻው ጊፍት ነው። እነዚህን ከ500 በላይ የሆኑ የቪዲዮ ኤዲቲንግ ፓኬጆችን የምታገኙበትን ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ። እሱን ዲስክሪፕሽን ላይ ያለውን ሊንክ ክሊክ በማድረግ እዚህ ላይ ማምጣት ትችላላችሁ። ከዛ በኋላ እያንዳንዱን በካታጎሪ ስላስቀመጥንላችሁ በቀላሉ የምትፈልጉትን ስፔሲፊካሊ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እንደምትመለከቱት እንደዚህ የተለያዩ ፎልደሮችን አስቀምጠንላችኋል። የምትፈልጉትን ስፔሲፊካሊ ሰርች ማድረግ ትችላላችሁ። ለምሳሌ ባክግራውንድ ቪዲዮ ከፈለጋችሁ ኢንትሮዎችን፣ አውትሮዎችን፣ ፒኤንጂዎችን፣ ሙዚቃዎችን፣ ሳውንድ ኢፌክቶችን፣ ከለሮችን፣ ጂአይኤፎችን በቀላሉ እናንተ በየፎልደሩ ስላስቀምጠንላችሁ ስፔሲፊካሊ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ለምሳሌ ባክግራውንድ ቪዲዮ የሚፈልግ ሰው ካለ ባክግራውንድ ቪዲዮ የሚለውን ደብል ክሊክ ስታደርጉበት እንደዚህ ይከፍትላችኋል። በውስጡ በጣም ብዙ የተለያዩ ባክግራውንድ ቪዲዮዎች አስቀምጠንላችኋል። እዚህ ውስጥ ግማሾቹ እንደውም ክፍያ የሚጠይቁ ናቸው። እነሱንም እዚህ ውስጥ ስፔሲፊካሊ ዩኒክ የሆኑ ባክግራውንዶችንም አዘጋጅተንላችኋል። እዚህ ላይ በመምጣት በቀላሉ ዳውንሎድ ማድረግ ትችላላችሁ። ለምሳሌ ይሄኛውን ከፈለጋችሁ ላዩ ላይ ክሊክ ታደርጉና እንደምትመለከቱት አውቶማቲካሊ ራሱ ይከፍትላችኋል። ከዛ በኋላ የምትፈልጉትን ስፔሲፊካሊ ዳውንሎድ ማድረግ ትችላላችሁ። ለምሳሌ ይሄን ከፈለጋችሁት ኤክስ ትሉትና ትወጣላችሁ። ከዛ በኋላ አላማውን እዛ ጋር ትሄዱና ላዩ ላይ ክሊክ ታደርጉና ዳውንሎድ የምትላለች ዳውንሎድ ክሊክ በማድረግ በስታንዳርድ ዳውንሎድ በማድረግ ትችላላችሁ። እንደዚሁም ደግሞ በዚፕ ፋይል ዳውንሎድ ማድረግ ትችላላችሁ ማለት ነው። ስታንዳርድ ቢለው ክሊክ ስናደርገው እንደምትመለከቱት አውቶማቲካሊ ዳውንሎድ ማድረግ ጀምሩኛል። ሙሉ ፎልደሩን ደግሞ ዳውንሎድ ማድረግ ከፈለጋችሁ ከላይ በኩል አረንጓዴ ዳውንሎድ የምትላለች እሷን ክሊክ በማድረግ ሁሉንም እዚህ ውስጥ ያሉትን ቪዲዮዎች በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። በተጨማሪም ደግሞ ወርዳ አድርጌ ላሳያችሁ ዩኒክ የሆኑ ባክግራውንዶችን አዘጋጅተንላችኋል። ዩኒክ ባክግራውንዶች ስትገቡ ደግሞ በጣም ለየት ያሉ ብዙ ቦታ ማታዩዋቸው የተለያዩ ዩኒክ የሆኑ ኦሹ ባክግራውንዶችን እዚህ ውስጥ ማግኘት ትችላላችሁ። እንደቀደመው አሁንም የፈለጋችሁትን ስፔሲፊካሊ በመምረጥ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደዚሁም ደግሞ ሪሶርሱ ጋር ተመለሰን ሌሎችም የተለያዩ ብዙ ነገሮችን ያካተተልናችሁ ባጭሩ የተለያዩ ነገሮች አሉ። ለምሳሌ አሮና ፔንጆችን ከፈለጋችሁ አሮ ፔንጅስ የሚል ውስጥ ትገባላችሁ። የተለያዩ አሮዎችንና ፔንጆችን ማግኘት ትችላላችሁ። የተለያዩ ደግሞ ኢንትሮዎችና አውትሮዎች አሉ። እነሱንም ለቪዲዮአችሁ የሚሆኑ በተለይ ለዩቲዩብ ቪዲዮአችሁ በጣም ወሳኝ የሆኑ የተለያዩ ኢንትሮዎችና አውትሮዎችን እንደዚሁም ደግሞ ለኢንስክሪን የሚያገለግሏችሁን የተለያዩ ቪዲዮዎችንም አካተንላችኋል። እነዚህን በቀላሉ ከዚህ ላይ በማውረድ ለቪዲዮአችሁ መጠቀም ትችላላችሁ። ሌላኛውና ዋነኛው ደግሞ ከቪዲዮአችሁ ባሻገር ለተምኔላችሁ የሚያገለግሏችሁን የተለያዩ ፔንጆችን አዘጋጅተንላችኋል። ሚስተር ግሮ ፔንጅስ የሚለው ውስጥ በመግባት በቀላሉ በጣም ብዙ ፔንጆችን ማግኘት ትችላላችሁ። ለምትመለከቱ የተለያዩ ፎቶዎችን እዚህ ውስጥ ማግኘት ትችላላችሁ። እነዚህ ኢሜጆች ለቪዲዮአችሁ ለተለያዩ ተምኔላችሁ መጠቀም ትችላላችሁ። እንደምትመለከቱት በጣም ብዙ አይነት ከሁሉም ካታጎሪ እንዲሆን አድርገን ነው ዘገጀንላችሁ። ሰው በቀላሉ የምትፈልጉትም ስፔሲፊካሊ መርጣችሁ ከዚህ ውስጥ ማውረድ በመጠቀም ትችላላችሁ ማለት ነው። እንደምትመለከቱት እዚህ ጋር ምንም የቀረ ነገር የለም። ለተለያዩ ለተምኔላችሁ ራሱ ሳይቀር የተለያዩ ባክግራውንዶችን እንደዚሁም ደግሞ የተለያዩ ግሪድ ፎቶዎችን፣ ግራፎችን፣ ሎጎዎችን እንደምትመለከቱት 3D ሎጎዎችን ጭምር ያካተንላችኋል። ምንም በቃ የምትፈልጉትን ነገር ሰርች በመፈለግ በቀላሉ ዳውንሎድ አድርጋችሁ መጠቀም ብቻ የሚጠብቀው ከእናንተ ምንም የቀረው ነገር የለም። ሰው እንዲህ ያደረጋችሁ ከዚህ ውስጥ መጠቀም ትችላላችሁ። እስከዚህ ድረስ ስላያችሁኝ በጣም የማመሰግነው። ቪዲዮ በጣም ጠቃሚ ስለሆነ ለሰዎች ሼር አድርጉት፣ ላይክ አድርጉት። እንደዚሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ለብዙ ሰዎች እንዲዳረስ አድርጉልን። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።